የምስጋና የኔና የናንተ የውዳሴ ሴንተሩ ቅዱስ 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 እግዚአብሔር። በጉልበቴና በግንባሬ ተደፋሁ ቆምኩ የሚለንም አለ እንደ ዳንኤል አይነት። ካየሁት ራእይ የተነሳ መንቀጥቀጥ ሰውነቴ ውስጥ ገባ። እንደ ሕዝቅኤል ያለፉ ጸጉሮቼ ቆሙ። አንድ እጅ መታ በሰማይና በምድር መካከል አንጠለጠለችኝ። እኔ መጽሐፍ ቅዱስ ውስጥ የማያቸው የእግዚአብሔር መገለጦች የሚያስፈሩ ናቸው። እኛ አካባቢ ያሉት አይነት አለ። እኛ ከማደጋችን የተነሳ እኮ ከእግዚአብሔር ጋር ብሎ ስልክ እናወራለን። ሄሎ አባባል እየመረሩ አንዱ ሱራፌ ለሌላ ሱራፌ ወደዛ ወደ ትልቁ ወደ ተቀመጠው እያመለከቱ ምን ይላሉ? ቅዱስ ይገቡት፣ ቅዱስ አሁን ይገቡ፣ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ከክብሩ ምን አድርጋለች? የተነሳ ትሞልታለች እያሉ ይጮሁ። አንዱ ለአንዱ ምን ያደርጋል? ይጮኋል። ምድሪቱ ምን ታደርጋለች? ትናወጣለች። መቅደሱ ጢስ ይሞላል። የሚሉት አንድ ነገር ብቻ ነው፣ ሆሊ ሆሊ ሆሊ። የዚህ ሰውዬ ክብር የሚጀምረው ከዚህ ነው። ይሄንን ቅዱስ የሆነ እግዚአብሔር ከማየት ይሄንን ትልቅ የሆነ እግዚአብሔር ከማየት ረጅምና ከፍ ባለ ስፍራ ላይ የተቀመጠውን እግዚአብሔር ምን ከማድረግ ከማግኘት። እኔና እናንተ እሱን ስንልናመልክ ለእሱ ልንዘምር እሁድ ስንመጣ አንድ ነገር እንድታስቡ እፈልጋለሁ። እኔና እናንተ ከመኖራችን በፊት አያቶቻችን ከመኖራቸው በፊት ሰማይና ምድር ከመኖሩ በፊት ስሮአውት ኢተርኒቲ በዘላለም ውስጥ ሁል ጊዜ ሳይቋረጥ ቅዱስ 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 የሚባለው እግዚአብሔር ከሆነ አምላካችን
እግዚአብሔር ሆይ በማከታችን ስላለህ እናመሰግናለን። አንተ አባታችን ነህ። አንተ ደግና ቸር የሆን አምላካችን ነህ። አንተ ደግሞ ቅዱስ አምላክ ነህ። እግዚአብሔር ሆይ ከፍ ከፍ እናደርጋለን። አሜን። ዛሬ ሕዝብህ በፊትህ ተሰብስበናል። እግዚአብሔር አባት ሆይ ለእያንዳንዳችን የሚያስፈልገንን የምታውቅ አንተ ነህ። ሕዝብህ አንተን ብቻ ፈልጎ መጥቷል። እግዚአብሔር ሆይ እኔ በዚህ ቦታ አንተን ብቻ ፈልጌ መጥቻለሁ። አባት ሆይ ከማልቀው በረከትህ ከማይቋረጠው ድምፅህ በኢየሱስ ክርስቶስም ለእያንዳንዳችን ተናገር። እግዚአብሔር ሆይ ዛሬ ስንወጣ ከዚህ ቦታ አንተን ነክተን በአንተ ተነክተን ከአንተ ጋር ተገናኝተን እግዚአብሔር ሆይ ታላቅነትህን፣ ቸርነትህን፣ ፍቅርህን ቀምሰን እንድንወጣ በኢየሱስ ክርስቶስ ስም እለምናለሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም የትኛውም አይነት ቃልህን እንዳንሰማ የሚያደርገን ነገር ሁሉ፣ የሚረብሸን ነገር ሁሉ በጌታ በኢየሱስ ክርስቶስ ስም ጸጥ ይበል። እግዚአብሔር ሆይ ለሕዝብህ የሚያስተውልበትን ልብ በኢየሱስ ስም ስጥ። መንፈሳዊ ጆሮዎቻችን የተከፈቱ ይሁኑ። እግዚአብሔር ሆይ ትዕቢታችንን ከእኛ ገላግለ። አባት ሆይ ስንሰማ በእርግጥ አንተ እንደምትናገረን እያሰብን በፍጹም ፍርሃት፣ በፍጹም መንቀጥቀጥ፣ በፍጹም ፍርሃት መስማት እንድንችል እርዳ። እግዚአብሔር ሆይ እኔንም ከስህተት ጠብቀኝ። ለሕዝብህ መናገር ያለብኝን ብቻ መናገር እንድንችል እግዚአብሔር ሆይ ቃልህን በአንደበቴ ላይ አድርግ። እግዚአብሔር ሆይ ስለሰማህን ተመስገን። ከፍ ከፍ እናደርግሃለን በጌታ ኢየሱስ ክርስቶስ። አሜን። ሁላችን እንቀመጣለን። የማቴዎስ ወንጌል ምዕራፍ 22 ነበር የጀመርነው ባለፈው ሳምንት። እንደ መነሻ አድርገን የጀመርንበት ጥቅስ ያ ነበር። ባለፈው ሳምንት የሄድንበትን ሁሉንም ነገር አንነጋገርም፣ ግን ስንቶቻችሁ ወደኋላ ሄዳችሁ ስብከቱን ማዳመጥ ይቻላል ብዬ አስባለሁ፣ እንደሚቀዳ ስለማቅ። ስለዚህ ገብታችሁ እናንተ ወደኋላ ተመልሳችሁ ልታዳምጡት እመክራለሁ። ግን የተነሳንበት በማቴዎስ ወንጌል ምዕራፍ 22 ከ34 ጀምሮ እስከ ቁጥር 40 ባለው ጥቅስ ነው። ይሄ ጥቅስ ላይ ይህንን ፓሴጅ ወይም ይህንን መልእክት ምናልባት አራተኛ ሳምንታችን ላይ በደንብ እናየዋለን ወይም ሶስተኛ ሳምንታችን ላይ፣ ግን ዛሬ ማንቤላችሁ ማለት እፈልጋለሁ። ፈሪሳውያንም ሰዱቃውያንም ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነሱም አንድ ሕግ አዋቂ ሊፈትነው፣ መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም አሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት፣ ሁለተኛይቱም ይህችን ትመስላለች፣ ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያቱም ተሰቅለዋል። ይህ የእግዚአብሔር ቃል ነው። ክብር ለእግዚአብሔር። ስንነጋገር ምናምን ጌታ ኢየሱስን መታችሁ ብትጠይቁት፣ ጌታ ኢየሱስ ዛሬ ሊገለጥ ብትጠይቁት፣ መጽሐፍ ቅዱስ ውስጥ ካሉት ሕጎች በሙሉ ትልቁ የትኛው ነው ብትሉት፣ የሚመልሱላችሁ መልስ ምንድን ነው? ትልቁ ፊተኛው ይህ ነው። የመጀመሪያው ይሄ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ምን አድርግ? ውደድ። ሁለተኛይቱ የመጀመሪያዋን የምትመስለዋ ባልንጀራህን እንደገዛ ነፍስህ አድርገህ ምን አድርግ? ውደድ የምትል ነች። በእነዚህ ደግሞ በሁለቱ ነቢያትም ሕግም ምን አድርገዋል? ተሰቅለዋል። ምን ማለት ነው? እነዚህ ሁለቱ ካላደረጋችሁ ሌሎቹን ትእዛዞች ለመፈጸም መታገል የለባችሁም። ባይ ዲፎልት ሌሎቹን ሁሉ እንዳደረጋላችሁ ትፈጽማላችሁ ይለን እና ከዛ ውስጥ አንስተን ያወራነው እግዚአብሔር አምላካችንን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ ዘዳግም ምዕራፍ 6 ላይ ሄደን ከመጀመሪያ የጀመረች ፊተኛም ትእዛዝ ስለሆነች በፍጹም ኃይላችን ስለ መውደድ ነበር ያወራነው። ትዝላችሁ ከሆነ
እንደ አንድ ምሳሌ አድርገን የኢዮብን ህይወት የሙሴን ህይወት አይተናል። እግዚአብሔርን አምላክ አደረገልንም አላደረገልንም ምን ስለማድረግ? ስለመውደድ። በሁኔታዎቻችን ውስጥ እግዚአብሔርን ብቻውን ስለመውደድ ሲሞት ከኔ ጋር እግዚአብሔርን ብቻ ስለመውደድ እግዚአብሔርን በከንቱ ስለመውደድ በከንቱ ያለምንም የተለጠፈ ነገር የሚለጠፉትን ነገሮች የሚጨመሩትን ነገሮች እግዚአብሔር አያደርግልንም ማለት አይደለም። ባይደረግልንም ባያድነንም እንኳን እሱ ብቻ ስለማምለክ ቢገለኝም እንኳን እሱ ምን አደርጋለሁ እጠባበቃለሁ ስለማለት የሆነ ህይወት ካያት እነዚህ ነገሮች ነበር ያየ ነው። ግን አስታውስ፣ እግዚአብሔርን ካላወቅ ነው ልንወደው ምን አናደርግም አንችልም። አውቀንም ስለጨረስን ደግሞ አይደለም የምንወደው፣ እየወደድነው ምን እናደርጋለን እናውቃለን። በጣም ምስጢር ነው ነገሩ። ስለዚህ ነው ከኢዮብ ህይወት ውስጥ አንድ ታሪክ ያነሳ ነው። የመጽሐፍ ቅዱስ ሰዎች ባለፈው እንደነገርኳቸው ህይወታቸው ሁል ጊዜ እኔ ይኮንነኛል፣ ይገስጸኛል። ምክንያቱም እንደነሱ እግዚአብሔርን ስወድ ራሴ ምን አላደርገው አላገኘው ያን ያህል እግዚአብሔርን ስወደው አላይ። አንዳንድ ጊዜ ከእግዚአብሔርን መውደድ ጋር የሚተካከሉ ነገሮች በህይወቴ ገብተው ጊዜን ሲወስዱ ምን አደርጋለሁ አያለሁ። እኔ ብቻ ነው ወይስ እናንተም ጭምር ናችሁ? እንደዚህ ችግር የለም፣ በኋላ ላይ እናንተም እንደሆናችሁ አብረን እናያለን። እንደዚህ አይነት ነገሮች አሉ። ከእግዚአብሔር ፍቅር ጋር እግዚአብሔርን ከመውደድ ጋር ፓሽኔት እግዚአብሔርን ከመከታተል ጋር እግዚአብሔርን ከመፈለግ ጋር የማይሄድ አይነት ህይወት ራሴ ላይ አያለ። ለዚህ ነው የነየው ህይወት ባልፈልገውም መከራውን አልፈልገውም፣ ዛሬም አልፈልገውም፣ ነገም አልፈልገውም። እኔ ግን ምን ያደርገኛል? ይገስጠኛል። አንዳንድ ጊዜ ፊት ለፊቴ ይመጣና ምን ያደርገኛል? እንዴ እነ ኢዮብ በብሉይ ኪዳን ውስጥ መስቀል ክርስቶስ የሚባለውን ሳያውቁ ይህን ያህል መሰጠት፣ ይህን ያህል ለእግዚአብሔር መሆን ሳይና እኔ ራሴን ሳየው ምን አይነት የማይገባ ይመስለሆነ ይላለ። እንደ አገልጋይ ነው የምነግራችሁ እያገለገሉት ምናልባት ድሮ ጀምሮ የሚያውቁኝ አንዳንድ ሰዎች አግኝቻለሁ ከትምህርት ቤት ጀምሮ እና ከሀያ አምስት ዓመት በላይ ምናልባት እግዚአብሔር ቤት ውስጥ አገልግለው እና በጣም ስቲል እስካሁን የሚያታግለኝ ነገር ጥያቄ ይህን ነው። እግዚአብሔርን በከንቱ ትወዱታላችሁ? እግዚአብሔር እናንተን ቢወራረድባችሁ ልክ እንደ ኢዮብ ቢወራረድባችሁ ስለ እናንተ በምንም አይነት መንገድ ውስጥ ይሄ ሰው ቢያል፣ በምንም አይነት ሁኔታ ይሄ ሰው ቢያል፣ እኔን አይሰድብም፣ በእኔ ላይ ክፉ ነገር አይናገርም፣ እኔን ሁልጊዜ ጻድቅ ነው ብሎ ይቀጥላል ብሎ በእኔና በእናንተ ህይወት ሊወራረድ ይችላል ወይ? እንግዲህ ይሄ ጥያቄ መልስ አላገኘንለትም፣ ግን እያወራን እያሰብ እንሄዳለን። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ስለዚህ ምንድን ነው የምናደርገው? ዛሬ ወደኋላ ደግሞ ሄደን አሁንም ከብሉይ መጽሐፍ ውስጥ ሁለት ከብሉይ የሚቀጥሉት መሳም ደግሞ ሁለት ከአዲስ እናያለን። ግን ከብሉይ መጽሐፍ ውስጥ አሁንም እግዚአብሔር ሲገለጥ በማንነቱ ሰዎች እንዴት ይወዱት እንደነበር እንድታየው አንድ የተገለጠበትን ስፍራ አብረን እንድናይ ፈልጋለሁ። ክብር ለእግዚአብሔር። እግዚአብሔር ማን ነው? ወይ ልንወደው ከፈለግን ልናውቀው ምን ያደርጋል? ይገባል። ክብር ለእግዚአብሔር። ደማናችሁ አማን ነው ሁሉ ነገር። ክብር ለእግዚአብሔር። ኢሳያስ ምዕራፍ 6 ላይ ይሄዳል። እንድንወደው ከፈለግን ልናቀው ምን ያደርጋል? ይገባል። እንድናቀው ከፈለግን ደግሞ ልንከተለው ምን ያደርጋል? ይገባል። እየተከተልነው እናውቀዋለን፣ እያወቅነው ምን እናደርጋለን? እንወደዋለን። አውቀን የምንጨርሰው አምላክ አይደለም። እንደዛ ከመሰለን በጣም ትንሽ ሰዎች እንደሆነን ዛሬ በሚገባ ተረድተን እንወጣለን። ያን ያህል እውቀት የለ ከኔ ጋር ናቸው የምናወራላችሁ እግዚአብሔር፣ እኔ የማወራላችሁ እግዚአብሔር፣ መጽሐፍ ቅዱስ ላይ የማየው እግዚአብሔር በጣም ትልቅ ነው።
ክብር ለእግዚአብሔር ይሁን። የኔና የእናንተ ይቅርታዬን ቋንቋ ስጠቀም በጣም ግልጽ ነው። ሳውራ ብያለሁ፣ አሜሪካ ውስጥ ነው ያደግኩት እና አንዳንድ ጊዜ ታገሱ መርካቶ ወያው ወጭ በረንዳ አካባቢ ነው ያለው። ከካደኩ በኋላ ያን ሰፈር ላለማየት ወደ ቦሌ ሄጄ ብዙ ዘመን ቆይቻለሁ፣ ግን መርካቶ ውስጥ ነበር የመጀመሪያው እድገት። እና ምን ልንፈልጌ ነው? የኔና የእናንተ ቺሚቲቲ ኦቾሎኒ የምታክል ጭንቅላት ዲግሪ ብቻ አልባት ፒኤችዲ ብትይዝ እግዚአብሔርን የሚያቅ ኃይል። ክብር ለእግዚአብሔር። ይሄ ማለት ስንፍናን እየተናገርኩ አይደለም። ጥሩም ተማሪ ነበርኩ። በነበርኩበትም ትምህርት ቤት ቢ አልነበረኝ። ስጨርስም ኤን የጨረስኩት ዩኒቨርሲቲ ከነበርኩበት ትምህርት ቤቶች። ምን እያልኳችሁ ነው? ይሄ ማለት ግን እግዚአብሔርን አውቄ ጨርሻለሁ ማለት ቋንቋዎች አቅንቻለሁ፣ ራይስ አቅንቻለሁ፣ ግሪክ አቅንቻለሁ፣ ይሄ ማለት መጽሐፍ ቅዱስ ላነብ እችላለሁ፣ እግዚአብሔርን ግን አውቃለሁ ማለት ትልቅ አምላክ ነው እያልኳችሁ ነው ያለው። ልናገለግለው እንችላለን። የምናገለግለው በተገለጠልን ትንሽ ብርሃን እና እግዚአብሔርን እያሳነሱብኝ ተቸገርኩ። መጽሐፍ ቅዱስ ላይ ከማየው አንዳንደኛ ሰባኪዎች እሱን እናሳንሰዋለን፣ ዘማሪዎች እሱን እናሳንሰዋለን እና ኢሳያስ ምዕራፍ 6 ላይ አንድ ጊዜ እግዚአብሔር ለኢሳያስ የተገለጠለትን ቦታ እንድናይ ይፈልጋለሁ። ስለ እግዚአብሔር ያለን ኢሜጅ ስለ እሱ የምናውቀው እውቀት ከየት ነው የምናውቀው? ከመጽሐፉ ነው ወይስ ከየት ነው? እና እኔ መጀመሪያው ከመጽሐፍ ነው ብያቸዋለሁ። ሌሎች ነገሮች ስለ እግዚአብሔር የሚነግሩ ነገር አለ፣ ከመጽሐፉ የበለጠ ግን የሚነግረን ነገር የለም። የህይወት ተሞክሯችን ስለ እሱ የሚነግረን ነገር አለ፣ ነገር ግን አሁንም ከመጽሐፉ እንሄዳለን። በኋላ እንደየው እንላለን ብዬ አምናለሁ። መስማትን በጆሮዬ ሰምቼ ነበር፣ አሁን ግን አይኔ እናደረገችን እስካሁን ተናገር ያለው ከዚህ ወደ ማላደርግ እንደግሜ አልናገርም። እኔ ወራዳ ሰው ነኝ። እነዚህ መቆርታ ታሳላችሁ። ወራዳ ሰው ልጠይቅ፣ እስቲ ተናገር ማለት እንችላል። ሀሳብን ይከለከል ዘንድ ምን አያደርግም? አይቻልም። አንተ ሁሉም ሻይነ። ስለዚህ በአመት ላይ እናደርጋለሁ እቀመጣለሁ ማለት እንችላል። ክብር ለእግዚአብሔር። ኢሳያስ ምዕራፍ 6 ላይ ነቢዩ ኢሳያስ እግዚአብሔር ለይሁዳ የላከው የነበረ ትልቅ የሆነ ነቢይ ነው። በመጽሐፍ ቅዱስ ውስጥ በጣም ታዋቂ ከተባሉት ውስጥ ብዙ ነገስታቶችን ሲያገለግሉ ሲናገሩ ከነበሩ ነቢያት ውስጥ አንዱ ነው። የዚህ ሰው ይህ ጥሪ ነው እንድናይ የምፈልገው። በዛ በጥሪ ውስጥ የእግዚአብሔርን ማንነት አብረን እናያለን፣ የሰውየውን ማንነት አብረን እናያለን። በሚገርማችሁ አይነት ሁኔታ ኢሳያስ ምዕራፍ 6 ላይ ካለው ፓሴጅ ጌታ ኢየሱስ ተጠቅሞ ስለ ራሱ አገልግሎት ምን አድርጓል ተናግሯል። በአዲስ ኪዳን ውስጥ ምናልባት በሚቀጥለው ሳምንት የተወሰነ ያችን ፓርት እናያለን፣ ግን እንድታስቡ ፈልጋለሁ። ይሄ ሰውዬ እንዴት ነበር የተጠራው? ይሄ ሰውዬ ከእግዚአብሔር ጋር ግንኙነቱ እንዴት ነበር እግዚአብሔር ይህን ሰውዬ ይላል። አንዳንድ ከመጽሐፍ ቅዱስ ውስጥ ያሉ ታሪኮች ሲነግሩን በመጨረሻ ሰዓት ኢሳይያስ እግዚአብሔርን ካገለገለ በኋላ በመጋዝ ተሰንጥቆ እንደሞተ ያደርጉናል ይነግሩናል። እስከ መጨረሻው ድረስ ታማኝ ሆኖ የእምነት ጀግኖች ከሚባሉት ውስጥ እንዲቆጠር ያደረገው ሰው ከየት ነበር ጅማር? አብረን ኢዮብን ካየን ይህን ሰውዬ የምንመልከት ክብር ለእግዚአብሔር እንደዚህ ነው። ከአንድ ጀምሮ እስከ ቁጥር 6 ብቻ ነው የማነበው። እንደዚህ ይላል፣ ንጉሥ ኦዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱ 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍ
ነበር። በሁለቱም ክንፍ እግሮቹን ይሸፍን ነበር። በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ቅዱስ ቅዱስ የሰማችሁ ነው። ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮ ነበር። የመድረኩም መሰረት ከጫዊው ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላበት። እኔ ኢሳያስም ማለት ነው ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ በመካከል በመቀመጤ ዓይኖቼ የሰራዊት ጌታ እግዚአብሔርን ንጉሱን ዓይኖቼ የሰራዊት ጌታ ንጉሱን እግዚአብሔርን ስላዩ ጠፋሁን ጠፍቻለሁ፣ ወዮልኝ አሉ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሰዊያው በጉጠት የወሰደው ፍም ነበር። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለ። የጌታም ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አለ። እንደ ኢዮብ መጽሐፍ በጣም ከምፈራው ፓሴጃ ነው ይሄ መገለጥ። ነቢዩ ኢሳያስን እግዚአብሔር ምን ያደርገዋል? ይገናኛል። ነቢዩ ኢሳያስ የእግዚአብሔርን ድምፅ ይሰማል። በዚህ ቦታ ላይ ማን ይላክልናል የሚል ድምፅ፣ ማን ነው እኔን ወክሎ የሚሄድ? ማን ነው የኔን ድምፅ ለዚህ ሕዝብ የሚያመጣ የሚል ድምፅ ይሰማል። ነቢዩ መጨረሻውን ስታየው እኔ ላከኝ ሲል ነው ምታ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ግን እዛ ደረጃ በመድረሱ በፊት ያለፈባቸው ነገሮች ነበሩ። አሁን ልክ እንደ ኢዮብ ታሪክ እግዚአብሔር የኢዮብን ምርኮ ማረከ መለሰለት የሚባለውን መስማት ደስ ይላል። ከዛ በፊት ያሉ ግን ነገሮች ከባድ ናቸው። እና ኢሳያስ ምዕራፍ 6 ላይ ምታት ይህን ነው ቁጥር 1 እና ቁጥር 2 ላይ እንደዚህ ሚል ክፍል ታገኙታላችሁ። ይሄ መገለጥ ይሄ ራእይ ኢሳያስ የተመለከተው ንጉሥ ኦዝያን በሞተበት ዓመት የሞተ ጊዜ ሊሆን ይችላል፣ ከሞተ በኋላ ሊሆን ይችላል፣ ወይም በሚሞቱበት ዓመት ሊሆን ይችላል። ችግራችን እሱ ጋር አይደለም። እና ንጉሥ ኦዝያን በሞተበት ዓመት ላይ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይለናል ኢሳያስ። ንጉሱ ሞቷል፣ የንጉሱ ዙፋን ባዶ ነው። ነገር ግን አንድ ዙፋን ባዶ የማይሆን ተቀማጭ ያለበት ረጅም ትልቅ ዙፋን አለ፣ ተቀማጭ ያለበት እና ኢሳያስ ያንን ነበር የተመለከተው። በራይ አሌሉያ። በረጅምና ከፍ ባለ ዙፋን ላይ የተቀመጠ ስለ ኦዝያን ታሪኩን ሁለተኛ ዜና ምዕራፍ 26 ላይ ገብታችሁ እንድታነቡት አበረታታችኋል። ኦዝያን መጥፎ ንጉሥ አልነበረ። በመጽሐፍ ቅዱስ ውስጥ ምናልባት ከዳዊት በኋላ በጣም የተሳካለት ንጉሥ ማን ነው ካላችሁ ኦዝያን። ከ16 ዓመቱ ጀምሮ የነገሰ ንጉሥ ነው። እግዚአብሔርን ስለፈራ እግዚአብሔር የሚሰራውን ሁሉ ያከናወነለት ንጉሥ ነው ኦዝያን። ሁለተኛ ዜና ምዕራፍ 26 ሙሉ ታሪኩን ማንበብ ትችላላችሁ። ለ52 ዓመት ያህል ይነግሷል። በጣም ብዙ ዓመት ነው። እስፔሻሊ እዚህ ሀገር በዛ ቤት 4-8 አለበለዚያ 4 ዓመት በሚነገስ በ ለእኛ ሀገር አይሰራም ብዙ። ግን 52 ዓመት በጣም ምንድን ነው ብዙ
ጉልበትን ሰጠ። በዙሪያው የነበሩትን ፍልስጤማውያን ሁሉ ምን አደረገ? አስገዛ። ብዙ መስኖችን አዘጋጀ። በሱ ዘመን ይሁዳ በጣም ተሳካላት። ነገር ግን መጽሐፍ ቅዱስ ሲነግረን ሁለተኛ ዜና ምዕራፍ 26 ላይ እግዚአብሔር ኦዚያንን በባረከው ሰዓት፣ እግዚአብሔር ለኦዚያን ባሳካለት ጊዜ ልቡ ኮራ። የሚያስፈራ ነገር ነው። ግን የብዙዎቻችን ታሪክ ይመስላል። የሆነ ሌላ ሰው አታስቡ። አንድ ኩሩ ሰው አታስቡ። የሆነ ኩሩ ሰው ምን አለበት ዛሬ ቸርች ይኖር እንዳት። ያ ሰውዬ አለት። እናንተ አይደላችሁም። አጠገባችሁ የተቀመጠው ሰውዬ ነው። እናንተ አይደላችሁ። አጠገባችሁ የተቀመጠው ሰውዬ ነው። እናንተ አይደላችሁ። ተወዱኛላችሁ። ያስባል። ልቡ በጣም ምን አደረገ? ምን አደረገ? አንድ ቀን ይሄድ ሰውዬ እግዚአብሔር ያልሰጠውን ስራ መስራት ፈለገ። እንደ ካህናቶቹ በእግዚአብሔር ቤተ መቅደስ ውስጥ ገብቶ ማጠን ፈለገ። ታስታውሳላችሁ? ይህ ነው እና ማጠኛ ይዞ ልክ ሊገባ ሲል ካህናቶቹ ይለምኑት ነበር። ይሄ ለአንተ ምን አላደረገም? አልተሰጠም። ይሄ የአሮን ልጆች ምንድን ነው ስራ ነው? አንተ ንጉስ ነህ ማለት ነው። ተላመደው እግዚአብሔር ወዲያውኑ ይህን እያደረገ እያለ እየተጓተተ እያለ ከካህናቶቹ ጋር ለምጽ በፊቱ ላይ ምናደረገ ወጣ፣ በለምጽ ተመታ። ወዲያውኑ ከመሞቱ በፊት ካህናቶቹ አጣጥፈው ከእግዚአብሔር ቤት እናደረጉት ከመቅደሱ አስወጡት። እስከ እድሜ ልኩ ድረስ ከቤት አልወጣም ነበር። ከዛ በኋላ ይሄ ደግ የተባለ ንጉስ፣ በጣም እግዚአብሔር ያሳካለት የነበረ ንጉስ፣ ነገር ግን እግዚአብሔርን ምናደረገው ተላመደው። የእግዚአብሔር ነገር ቅድስናው፣ የእግዚአብሔር ልዩነት፣ የእግዚአብሔር ትልቅነት ተላመደው እና ኖርማል ሆነበት እና ገባ። ማድረግ ፈለገ ሌላው እንደሚያደርገው። ይሄ ንጉስ ሲሞት ነው ስቲም በእስራኤል ውስጥ ባዶ ዙፋን እያለ ትልቁ እግዚአብሔር በዙፋኑ ላይ ተቀምጧል። ክብር ለእግዚአብሔር። እኔ አንድ ነገር ነግራቸዋል። አንዳንድ ጊዜ ዓለም ላይ የሚሆነው ነገር፣ ሀገራችን ላይ የሚሆነው ነገር፣ እዚህ ሀገር የሚሆነው ነገር አይገባኝ። ትላልቅ ሀያላን የሚባሉ ነገስታቶች አሉ። ስማቸውን መጥራት አያስፈልገኝ። ጠቅላይ ሚኒስትሩንም ጥሩት፣ የትኛውንም በዚህ ሀገር ካሉ ጀምሮ እውነተኛውና ትልቁ ንጉስ አንድ ብቻ ነው። ሁሉም ይሞታል። ሁሉም እንደንፋሎት ናቸው። ቤተክርስቲያን ከፖለቲካ ኃይሎች ጋር ከነገስታቶች ጋር ስታበር የሚያምን ይመስላል። ምክንያቱም ሌላ ንጉስ አለ። ክብር ለእግዚአብሔር። ትልቅ ንጉስ አለ በዙፋኑ ላይ ሁሉ ጊዜ የሚኖር እና ጸሐፊው በግልጽ ነው የነገረን። ንጉስ ኦዚያን በሞተበት ጊዜ እግዚአብሔር ረጅም እና ትልቅ ሆነ ዙፋን ላይ ተቀምጦ ምን አደረግኩት? ክብር ለእግዚአብሔር። ሱራፌልም ረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ምን አድርጎት ነበር? ሞልቶት ነበር። ና ልብሱ አላለን። ምኑን ያለ? ዘርፉ። እንዴት ነው ታዲያ ያየው? መቅደሱ ያለበት እግዚአብሔር የታየበት መቅደስ አለ። በጣም አስፈሪነቱን የምታየው የልብሱ ዘርፍ እቺ ዘርፏ መቅደሱን ሁሉ ምን አድርጎት ነበር? ከዛ በኋላ ደግሞ ሱራፌልም ከእርሱ በላይ ቆመው ነበር። ስንት እንደሆኑ አይነግረን ቁጥራቸው። ሱራፌል ይላቸዋል። እነዚህ የሚንበለበሉ እሳት የዕብራይስጡ ቃል ቦታ ላይ ትርጉሜ ነው። የሚንበለበል እሳት መላእክቶች ናቸው፣ ወይም ከሰው ውጪ ናቸው፣ ነገር ግን ከእሳት የተሰሩ ናቸው። ቆመው ነበር አለ። እና ደግሞ በጣም እንድታስቡ ትፈልጋለሁ። እነዚህ እዚህ ቦታ ላይ ያሉት እነዚህ ከእሳት የተሰሩ ፍጥረቶች ስድስት ክንፍ ነበራቸው አለ። ቁጥራቸውን አይነግረን። ስንት ክንፍ ነበራቸው? ስድስት። በሁለት
ምናቸውን ይሸፍናሉ? ፊት የእግዚአብሔር ፊት አይደል? የራሳቸው በሁለቱ ምናቸውን ይሸፍናሉ? እግራቸውን ይሸፍናሉ። ምን አይነት ስዕል ለመስራት እንኳን ያስቸግራል። በሁለቱ ደግሞ ምን ያደርጋሉ? መቅደሱ ውስጥ ነው ምታያት። ከዛ በኋላ ምንድን ነው የሚሉት? አያዩት፣ ፊታቸውን ይሸፍኑታል። በሱ ፊት የተገለጠ ምንም አይነት አካል የላቸውም፣ እግራቸውን ይሸፍነዋል። እየበረሩ አንዱ ሱራፌ ለሌላው ሱራፌ ወደዛ ወደ ትልቁ ወደ ተቀመጠው እያመለከቱ ምን ይላሉ? ቅዱስ ይገቡት፣ ቅዱስ አሁን ይገቡ፣ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ከክብሩ ምን አድርጋለች? የተነሳ ትሞልታለች እያሉ ይጮሁ። ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ከክብሩ ተሞልታለች እያለ ይጮሁ ነበር። የመድረኩ መሰረት ከጨዋዩ ድምፅ የተነሳ ተናወጠ፣ ቤቱም ጢስ ምን አደረገበት? ሞላበት። ይሄ ሰማያዊ የሆነው አምልኮ ነው የምታዩት። ¡Suscríbete al canal!
ካደረጋችሁ ለምን አታረጉ? ና ይሄን ምን ሳይ ዝማሬ ሲከብደኝ ሳይ መዘመር ሲከብደኝ ሳይ አፌ መክፈት ሲያቅተኝ ከዚህ ከእግዚአብሔር ጋር በየቀኑ በጸሎት መገናኘት ሲያቅተኝ ሳይ በእርግጥ ይህን እግዚአብሔር አውቀዋለሁ ብዬ ማሰብ አልችልም። ዛሬ ዝማሬ ወጥሮ አልነበረም ስል አሲፍ ዝማሬው ለእኔ የተዘመረ ይመስል አምልኮ ጥሩ አልነበረም። ዛሬ የአምልኮ ቀማሽ ሲሆን የኔና እናንተ አምልኮ ይሄንን ቅዱስ እንዳመጣ ሲበት ነገር ቅዱስ ሆኑ ታምከ ነገር ቅዱስ አጠቀባቸዋለም ሰው እሱ መጌታ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ና ምን ማለት ነው? ይሄ ቅዱስ ብለን ስናወራ ይሄ እግዚአብሔር ይሄ ትልቁ እግዚአብሔር እንድንወደው የተጠራ ነው። እግዚአብሔር ስህተት ሰርቶ ምን አያደርግም። ኃጢአት በሱ ዘንድ የለም። ይሄ እግዚአብሔር መልካም ምንም ነገር ከሱ ቁጥጥር ውጭ አይደለም። ምድር ከክብሩ የተነሳ ምን አድርጋለች? ተሞልታለች። መልስ እንኳን ባላገኝ ምድር ላይ ስለሚሆነ ያ ብቻ ግን ማለት ያለን ቅዱስ ብዬ ሳስቀምጥ ሆሊ የሚለውን ቋንቋ ስጠቀም ለእግዚአብሔር እዛ ቦታ ላይ ያለው የራስ ቃል የተለየ ማለት ሲበት ግን ጋር ልዩ ወርት ከፍ ይህ ዲያደ አዘር ምንለው ነው እግዚአብሔር እኛን አይነግርም። እርሱ በመልኩ እንደ ምሳሌው ፈጠረን ማለት እሱ የእኛ መልክና ምሳሌ ነው ማለት አይደለም። አልሰማችሁም? እሱ በመልኩ እንደ ምሳሌ ፈጥሮናል ማለት እሱ እኛን ቁጭ ይመስላል ማለት ክፍሬ ነው። በጣም ትልቅ እንደሆነ የሚሰማት ሰዎች ካለ አንዳንዴ በጣም ማን ሴንተር የሆኑ ሰው ተኮ የሆኑ ትምህርቶች አሉ እና ብዙ ጊዜ አጠገባችሁ ያለውን ሰው ይህን በለው ይህን በለው እንዳንተ የለማም ስትባሉ ተጠንቀቁ። ጭብጨባ ሲበዛላችሁ በጣም ተጠንቀቁ። የአምልኮት የምስጋና የኔና የእናንተ የውዳሴ ሴንተሩ ቅዱስ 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 እግዚአብሔር ፓስተራችሁ አይደል? እርግጠኛ ነኝ ይስማማል። ይሄ ተስማማው ይሄ እውነት ነው። ይስማማል ያናለ ሰው ማይስማሙ መጋቢዎች አሉ። ሁሉ ጊዜ ሴንተር መሆኑ የሚፈልግ ሁሉም ነገር ነው። መሪዎቻቸው አይደሉ፣ እኔ አይደለሁ፣ እከሌ የሚባለው ነቢይ አይደለም፣ እከሌ የሚባለው ሐዋርያ አይደለም። ቅዱስ ቅዱስ የሰራዊት ጌታ ዛ
ከምህረቱ የተነሳ ነው። ቅድም ወንድም እዚህ ቦታ ላይ ሲናገር ሳይ ነፍሰ ገዳይ እያለ ራሱን ሲጠቅስ የትህትና ቋንቋ አለ። ሁላችንም ነን ትሁት ለመሆን አለ ምናኖቻችን በቃ ትሁት ለመሆን እኔ ጥሩ ሰው ውስጤ ጥሩ ሰው ሆኖ እንኳ ምናለ እንደሞ የእሱን ቅድስና ካያችሁት የእኛ ጉዳይ ይታየናል። ፈንቱ እኔ ያቆጥኩት ከሱ መረት የተነሳ ነው። በህይወቴ ያደረግኳቸው መጥፎ ነገሮች እግዚአብሔር ለእናንተ ያሳያችሁ እያተቀመጡ እኔም የእናንተን ባይ የሮጡ ነው ቦታው ምህረቱ ስወርገና ምህረቱ ቸርነቱ and I'm going to say
የእግዚአብሔር ክብር የእግዚአብሔር ነዚህ ትልቅነቱ ግዝፍና ሲገለጥ የሚሆኑ ነገሮች ከባድ ናቸው። መጽሐፍ ቅዱስ ውስጥ በሰንበት እንጨት ስለለቀመ የተገደለ ሰው አለ። ምድር ተከፍታ ያወጣቻቸው ሰዎች አሉ። ስትሰሙ አሁኑ ስለሌላ ሰው አትስሙ። ስለማን ነው የማወራው? የተለየ ነው ወንድ እኛ ጋር እድል ነው ለእሱ ስንሰማ፣ እድል ነው እሱን ስናመሰግን፣ እድል ነው ለእሱ አንተ ታላቅ ነህ ስንል፣ እድል ነው ለእሱ እንባችንን ስናፈስ። ለእኛ ትልቅ እድል ነው ፕሪቪሌጅ። ለእሱ የምንጨምርለት ምንም ነገር እመኑ። እግዚአብሔር እኔና እናንተ ከመኖራችን በፊት መገለጥ ይገባችሁ። ሰማይና ምድር ከመኖሩ በፊት እግዚአብሔር እሱ ከነበረ እኔ ለሱ መኖር አላደርገው አላስፈልገውም። ያን ያህል ኢምፖርታንት አይደለውም። ያን ያህል አያና ዘሴንጀር ኦፍ ዘወርልድ አይደለውም። እሱ ነው ማዕከሉ፣ ቅዱሱ። ክብር ለእግዚአብሔር። ሐዋርያት ሥራ ምዕራፍ 17 ይላቸዋል ሲናገር እግዚአብሔር ሰው ይመስል ዘንድ በሰው እጅ ምን አያደርግም አይገለገልም። እሱ የሚጎድለው ነገር ምንም ስለሌለ ስናገለግለው እንኳን እሱ ስለጎደለው አይደለም። ክብር ለእግዚአብሔር። ሰው ወይ ምስጋና ምናምን እያለ ስንዘምር የሆነ ነገር አንሶት እኛ ዛሬ ምስጋና ካልጨመርን ዙፋኑ ወደ ታች ዝቅ ዝቅ የሚመስለውን ከሆነ ሰምታችሁ ጋር ለንግግር ለአባባል በዝማሬ ውስጥ ነው የምንላቸው እነዚህ ነገሮች። አነሰ ወይ ልጨምርልህ ስንለው እግዚአብሔር የሁሉ ነገር እኮ ቁንጮ አያድግም። እግዚአብሔር እየሰማችሁ ነው? ምንበታል የምንም ነገር መጨረሻ ነው እግዚአብሔር። የውበት ሁሉ መጨረሻው ማን ነው? የደግነት ሁሉ መጨረሻው ማን ነው? የክብር ሁሉ መጨረሻው ማን ነው? እኔ ካላደረኩኝ የአምልኮ ዴፊሽንሲ የሚያጋጥመ ዘማሪዎችን ለመንካት እያለ ግን ሁላችን የምር እንዲገባ ትልቅ ነው። እኔ ስዘምር ለ እግዚአብሔር ልንል የሚገቡ ጌታ ምን አይነት እድል ይሰጠኝ። እኔ ከእነዚህ የሚያስፈሩ ከሚባሉ መላእክቶች ጋር ከማይታወቁ ምን እንደሆኑ እንኳን ከማላቃቸው ጋር አብሬ ቅዱስ ቅዱስ ለማለት በኋላ ደግሞ ስለ በጉ ልዘምር የታረደው በግ ኃይል ምስጋና ክብር ባለጠግነት ይገባዋልን? የመረጥከኝ አንተ እግዚአብሔር እድለኛ ተከባችሁ ያለ ሰው እድለኛ ከጸጋ የተነሳ ክብር እግዚአብሔር። ፓስተርነቴ ኢትዮጵያ ውስጥ በነበርኩበት ጊዜ ብዙ ሰዎች ቀሩ። ወጣቶች የሞቱ ሰዎች አካል እና አንዳንዶቹ መጨረሻቸው ሰዓት ላይ እየጸለይኩላቸው ቤተሰብ የሚሆኑ ሰዎች አካል ትንሽ መሆናቸው የሚጋቡ ትዛፉታል ሚዲያዎች ነው ፉከራችን ማንም ከለ ከለል ዘሬ በጣም የሚባለው ሁሉ አይተዋልና አይኖቼ የሠራዊት ጌታ
እግዚአብሔር ስላዩ ጠጥቻለሁኝ ወዮልኝ አልኩ። አይ ይጠፋብናል እዚህ ጋር ራሱ እግዚአብሔር ሰዎች ሲገናኙት ሁሉ መጽሐፍ ቅዱስ ስንቱ አልኳቸው ሁሉም ወዮልኝ ሚሉት ከመልአክ ጋር ሲገናኙ ወይ ይዘረራሉ ወይ ወዮልኝ ሚሉት ወይ አንዳንዶቹ በስጋ ይሆን አላውቅም በመንፈስ ይሆን አላውቅም ለሰው የማይነገረውን አየው ይላል። እየሰማችሁ አንዳንዶቹ በጉልበቴና በግንባሬ ተደፋው ቆንኩ የሚለንም አለ እንደ ዳንኤል ላይ ነው። ካየሁት ራእይ የተነሳ መንቀጥቀጥ ሰውነቴ ውስጥ ገባ። እንደ ሕዝቅኤል አይነቱ ጸጉሮቼ ቆሙ። አንድ እጅ መታ በሰማይና በምድር መካከል አንጠለጠለችኝ። እኔ መጽሐፍ ቅዱስ ውስጥ የማያቸው የእግዚአብሔር መገለጦች የሚያስፈሩ ናቸው። እኛ አካባቢ ያሉት አይነት አለ እኛ ከማደጋችን የተነሳ እኮ ከእግዚአብሔር ጋር ብሎ ስልክ እናወራለን። ሄሎ አባባል ምን እያልክ ነው ጌታ? ሆ እየሰማ ምንም ሰዎች አለ። በጣም ድራማችን ከፍተኛ ነው። ጀመራሁ እግዚአብሔር ሌላ ነው። እነዚህ ማለት ደህና ናችሁ? እነ ዮሐንስን ታስታውሳላችሁ? ገብርኤል የተገለጠለት ጊዜ ጌታን የተከተለ የነበረ ሰው ዮሐንስ ከተገለጠለት ነገር የተነሳ በጣም ከመፍራቱ የተነሳ ልሰግድለት እናደረግኳል። እኛ ስዕል ላይ የለመድናቸው አይነት መላእክቶች አሉ። እነዚህ ህፃናት እና ምራቆታቸው እንዲ ያለ እነሱም አይነት ባይብል ላይ የሉ ከሚገባቸው ኢሳያስ እዚህ ቦታ ላይ ሲያየው ቅድስናው ወዲያውኑ የእሱ ምርኩስነት ነበር ያለው። እኔ ያለ ሲ አንደበቴ በጣም ምን ያደረገ ሰው ነኝ? ያረከሰ ሰው ያ ብቻ አይደለም፣ አንደበታቸው በረከሱ ሰዎች መካከል የምገኝ ሰው ነኝ። እና እግዚአብሔር ወይ ይህንን ቅዱስ እግዚአብሔር ስላየው ምን አደረግኩኝ? ወዮ እንዳትሳታት። ወዮ ማለት ዋው ማለት ነበር። ወዮ ሲወስድ ነው ወዮ ወይሎ ወ ይህን ቋንቋ የብሉይ መጽሐፍቶች ላይ ስፔሻሊ ነቢያቶች እግዚአብሔርን ለሚቃወሙ ሰዎች ትንቢት ሲያመጡ የሚናገሩት የመጀመሪያ ደርጅ ወይም የሙሾ ቋንቋ ወይዮ ለግብጽ፣ ወይዮ ለባቢሎን። ታስታውሳላችሁ እነዚህ አይነት ቋንቋዎች። ኢሳያስ ብዙ ብሏል ስለነዚህ። አሁን ግን ስለ ራሱ ነው ያለ ወዮልኝ ጠፍቻለሁ፣ አማንደ ሞቱ። የእግዚአብሔር መገለጥ ታሪክ እግዚአብሔር ነው፣ ቅዱስ እግዚአብሔር ነው። ወደ ግን የሚላቸው እግዚአብሔር ይገባዋል፣ ይገባዋል። ከሌላ ናቸው ነገር ይገባዋል። ገንዘባችን፣ ህይወታችን ለሱ መሞታችን ምን ያደርገዋል? ይገባዋል። ቅዱስ እግዚአብሔር ነው። ወዮልኝ ጠፍቻለሁ። ኢሳያስ የትህትና ቋንቋ አይደለም፣ እምነት ነው። ከነገርናችሁ እኮ ነገር ብዙ አማኞች በጣም የለመድ ነው የትህትና ቋንቋ። ለምሳሌ እኔ ተዘጋጅቼ መጥቻለሁ ለእናንተ ላስተምር ከብዙ ሌበት ስለሆነ የተነገረኝ አስብበታለሁ። መጥቼ ጌታ ሆይ ነው ምንም አልተዘጋጀሁም ብል እናንተ አቤት አቤት ልትሉ ይችላላችሁ። ውሸት የውሸት ትህትናዎች አሉ። ከኔ ጋር ናችሁ ነው ነገር አሉ። እሱ እዚህ ቦታ ላይ ያለው ወዮልኝ ጠፋሁኝ ሲል የምሩ ነው። እኔ እርኩስ ነኝ ሲል ይሄን ቅድስና ካየ ማን ነው እኔ እርኩስ ነኝ ማለት ማን ነው ይባል። እያንዳንዱን ትዕዛዞቹን የመጽሐፍ ቅዱሶቹን ስታይ እስፔሻሊ በአዲስ ኪዳን የገነኑትን ስትመለከቱ እኔና እናንተ ያላፈረስነው የትኛው
ጋር ማነጋገር ብዙዎቻችን አይመጡም። ቤተክርስቲያናችን ስኳይ ውስጥ ሆኖ የማይነጋገሩ ሰዎች አሉ። እኔ ሲመጣ መንገድ የሚለቁ ሰዎች አሉ። አንዳንዶቹ ደግሞ መንፈሳ ያደርጉታል። ክርስቶስ የሞተበትን ወንድምህን ወይ ምህትን ስታይ ሰላም ላለ ማለት ይሄ ምንድ ሳየው ውስጤ ምናለን የትኛው ውስጥ ሆነ ባላቀ ውስጥህም እንዲጨቀነህም ምንም አለህም ውደድ የተባለ ለወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባናል። ሪሊ ዱዩዱታል እንሰጣለን ለወንድሞቻችን ነፍሳችንን? ኖ በጣም እርቀናል። ወንድማችን አንድ ጉድለት ላይ ብናገኘው የእሱን ጉድለት የእሱን ኃጢአት ከመሸፈን ይልቅ በጸሎት ሰበብ የእሱን ኃጢአት ለመናገር የምንቀድም ሰዎች ነን። ሰምተሃል? ስለ ቀሊት አልሰማሁም ወይ? እንጸልይላት፣ እንጸልይላት። ምን ሆነች? እንጸልይላት፣ ለመናገር እንጸልይላት፣ እንጸልይላት። ምን ሆነች? አላገባችን ከሽንኩርት ሲባል አግብተው ስላረገዙ ሰዎች ለማውራት ያን ያህል አንወጡ፣ ከመንገዱ ቦታ ያን እየደገፉ አለም ያን ሆኑ ግን በጣም ክፋት አለ ላቸው። የፍቅር ብዛት ፍቅር የኃጢአትን ብዛት ይሸፍናል። ለእኛ አይሰራም። አጋቦቹ ቃል ቃል ይናገርም ስለ ሰው አላራም ብላችሁ በኋላ ይበላል። ሞክሩ እስኪ ለአንድ ሳምንት ከዚህ ወዲህ ስለ ማንም አላወራም ብላ ትበልጡ። ዛሬ ጌታን ሰው ሰክሮ ሲመጣ ብታዩ እዚህ ቦታ ላይ ከሚገርማቸው ሰክሮ ሲመጣ ብታዩ እዚህ ቦታ ላይ ወንድሜ አይዞህ ጌታ ነፃ ወጣህ እንለዋለን። ድንገት ከአንድ በኋላ ቸርች ውስጥ ከለመደ ሶስት ጥቅሶችን ከለመደ በኋላ እስቲም ከአልኮል ነገር ጋር የተያያዘ ነገር ካጋጠመ የሚታገል ከሆነና ልክ ሲመጣ ከሸተተ እንኳን ምንለው ነገር አለ። ጌታ መቀመጥ እንኳን አብረን አናደርግም፣ አንፈልግም። ቤታችን ምስራ ኤክስፐርቶች ነን። ሚስቶቻችንን ለመስደብ አንደኛ፣ አንዳንዶቻችንን ይማታል። እዚያ አሜሪካ ልነዛ አላጣ ልነዛ ነገርናቸ ነገር ግን እግዚአብሔር ፊት ስል ሌሎች ሁለት ሰዎች ናቸው። ለዚህ ነው እሱ ቅዱስ ነው ምላቸው። ክብር ለእግዚአብሔር። እሱ ቅዱስ ነው። ሰው አለ አትሉትም እሱ ሰው አለ ታስታውስታላችሁ? አለ ኢትዮጵያ ሽንት ቤት በር ሲንኳኳ ሰው አለ ምትሉት? እሱ አለ ምትሉት? አለ ሰው። ራቁትነታችን የሚያቃ አጭበርባሪ ምን አንሆኑ የሚያቃ ቅዱስ ይሆን አምላክ። ለዚህ ነው ኢሳያስ ይህን ሲያይ አንድ ቦቴ የረከሰው ሁሉ ነገር አልናገር ወዲያው ምን ነው ታካማችሁ? ይሄ ኢንፊኒት ትልቅ የሆነ አምላክ፣ ይሄ ቅዱስ የሆነ አምላክ፣ ክብር ለእግዚአብሔር። ይሄ በቅድስናው ማንም የማይመሳሰለው አምላክ። ከማን ጋር ትመሳሰሉኛላችሁ? ከማን ጋር ታወዳድሩኛላችሁ? ሳያስባፋርባ እያንዳንዱን ከዋክብት በስማቸው እየጠራ የሚያውቃቸው አምላክ Thank you.
ይኸው እሱ ጋር ነው። ክብር ለእግዚአብሔር። ወዮልኝ ጠፋ እንኩስ ነኝ አገኝ ለሚለው ሰው እግዚአብሔር መፍትሄ አለው። ክብር ለእግዚአብሔር። ለሚለው ሰው ለሚንጠባጠረው ሰው Amen.
ወልደ ክርስቶስ አሜን አሜን። ከዚህ ወዲህ አይሆ ኦዝማየ ጋር በኋላ በጣም እንደምታት ፕሊስ ዝማሬ ማለት አይደለም ለማለት ነው። እኔና እናንተ ለፍራ ስንባባት ለሊት ካሸላይ ስንቆም ወይ መኪናችንን ስንነዳ ይሄ ምስጋና የሚያደርገው እኔና እናንተ ደግሞ ጆሯችንን ስንጎረጉር ጽላት ዘመቻ ስናደርግ ይሄ ምስጋና የሚያደርገው ጆሮን ልታረጉ ነው። ከእኛ አልተጀመረ በእኛ ማለት ነው። ከዚያም በኋላ አየሁ እነሆ በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገር የሰማሁት ፊተኛው ድምፅ ወደዚህ ይውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳያለሁ አለ። ወዲያው በመንፈስ ነበርኩ፣ እነሆ ዙፋን በሰማይ ቆሟል፣ በዙፋኑ ላይ ተቀማጭ ነበር። ተቀምጦም የነበረው በመልኩ የኢያስጴድን የሰርዲኖንን እንቁ ይመስል ነበር። በመልኩ መርግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር። በዙፋኑ ዙሪያ 24 ዙፋኖች ነበሩ። በዙፋኑ
በጫማቸው ላይ ነጭ ልብስ ለብሰው በራሳቸው የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑ መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። እነሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ አይኖች የሞሉባቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳ ይመስላል። ሁለተኛው እንስሳ ጥጃ ይመስላል። ሶስተኛው እንስሳ እንደ ሰው ፊት ነበሩ። አራተኛው እንስሳ የሚበረው ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸው እና በውስጣቸው አይኖች ሞልተውባቸው ቅዱስ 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 የነበረውና ያለው የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉ። ቅዱስ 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 የነበረውና ያለው የሚመጣው ሁሉን የሚገዛ አምላክ ጌታ እያሉ ቀንና ሌሊት አያርፉ። እንስሶቹም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡት ጊዜ 24 ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፍቃድህ ሆነዋልና ተፈጥሮማልና ክብር፣ ውዳሴ፣ ኃይልን ልትቀበል ይገባሃል እያሉ በዙፋን ፊት አክሊላቸው ሁላችንም እስካለን ጥያቄዎች በእግዚአብሔር ፊት እጆቻችን ዘርግተን በሕይወቴ ላይ አንተ ቅዱስ ነህ፣ በኑሮዬ ላይ አንተ ቅዱስ ነህ፣ በማልፍበት ነገር አንተ ቅዱስ ነህ እግዚአብሔር ነው because